يا جماعة ይሄ የቅላዲት እንደ ገጠር ምስ የገጠር ልጆች ታውቁታላችሁ ብዬ እገምታለሁ ማለት ነው። እና ገጠር የእንትን ላይ ላይ ለምድ ነበር ቅል የቅልም ቡጥ አይደል እንደ ይሄ ጀማ ማለት ቅል ነው ሀገራችን አይበለም እዚህ ግን ይበሉታል። ያሁን ይሄ ልሰራው ነው ማለት ነው ምሳ እና እስኪ ጉዲዩ ቅል ማለት ነው ጡሌ አይዋ አሁን መጣልኝ ማለት ነው። እና ቅል የገጠር ሰዎች እንደዚህ ደርቆ ምናምን እንደ ኩባያ ነገር ተደርቆ ይጠቀሙበታል ማለት ነው። እዚህ ደግሞ ተፈቅፍቆ ተጥዶ ይበላል ማለት ነው። ሱብሃንአላህ። እና እስኪ የምታውቁ እዚህ ነገሩን ማለት ነው በኮሜንት እኔ ገርሞኝ ነው ሀቂቀተን ማለት እንዴት ይበላል ይማረራል። እኔ ራሱ ቀምሼው ነበር ግን ይማረራል ማለት ነው። ፍሬውን አውጥቼ ነው ማበስለው ማለት ነው። ይሁን እንግዲህ እኔ ቅል ነው በእኔ ማለት ነው። እንግዲህ በእነሱ ምን እንደሆነ አላውቅም እንግዲህ